ይችላል። ቁጭ ብለስ ያው በጥንቃቄ አንድ ነገር ልንገራችሁ ነው። ከዛ ልሂድ ወዘሮት ልባ አሁን ቃል እንሰማለን። አሁን እንሰማለን። አሁን እንጸልያለን። አሁን ሰላማችን ይመለሳል። ቃሉም አሁን ትንቢቱም አሁን ፈውስም አሁን በዛ ቦታትም አሁን ስራውን ብርስ ነገም አይደለም በኋላም አይደለም ያንተ ሰዓት አሁን ነው። አናቱን በሳቱ ላይ ያለው ጌታ ይባረክ። በል ተባርኩ። ንገራችሁና እግዚአብሔር እንደ ነው ያለኝ ለዚህ ጉባኤም ሲሆን ዛሬ ለማገኛችሁ ለሁላችሁ የሰማሁትን ነገር አለ። ከዛ ደ ጀምሮ በሚቆጠር በሰባት ቀናት ውስጥ የምታይ ነገር አደርጋለሁ። በሰባት ቀናት ውስጥ ዛሬ እስከሚያልቅ በኋላ ላይ ቃል ደግማለሁ። ከሩሳት ደግማለሁ። ይህ ቀኑ ከማለቁ በፊት ማለት ነው። ለማገኘው ለሁሉ ሰው ለአንድ ሰው ለሚያገኝ ልክ ስታገኝ ለማንድ ሰው ቀጥሮ አስስተ ብያለ። አንድ ፍርድ ቤት ብትሄዱ ማለት ነው በሆነ ኮንዲሽን በሌለቱ የነበረው ችሎቱ ቢቀር ማለት ነው ወደር ለመስጠት ያለቀታል እንዴ ተብሎ ማለት ነው። ዛሬ የነበራችሁ ተለያዮች ቀጣይ ሳምንት ተብሎ ማለት ነው። ወይ ደግሞ ለጥበቃው ከተነገረው ማለት ነው። ጥበቃው ማለት ነው በጣም ሁሉ ተለኛ ነው። ታዲያ በቃ ዛሬ የነበረው ቀጥሮ በዚህ ቀን ይላል ጥበቃው ነው ማለት ነው። ወይ መስሎ ይለጠፋል ወይ ጥበቃው ብሎ ነው ማለት ነው። ለመጣ ለሁሉም ማለት ነው። ደከመኝ አይደል አንዱ ከመጣ ለሰው ይላል ሁለቱ ሶስቱም ለመጣ ሰው ሁሉም ማለት ነው። ዛሬ የነበረው ቀጥሮ ቀርቶ በዚህ ቀን ተብላችኋል። አሜን አሜን። ልክ እንደዛ ማለት ነው። ዘበር ላይ ሆኜ እንደጠበቀው ሆኜ ማለት ነው። ከጌታ ዘመን ልንገራቸው እግዚአብሔር እንዲላቸዋል። ከዛሬ ጀምሮ በሚቆጠር በሰባት ቀናት ውስጥ ለአንዳንዱ ዛሬ፣ ለአንዳንዱ እሁድ፣ ለአንዳንዱ ሰኞ፣ ለአንዳንዱ ማክሰኞ፣ ለአንዳንዱ ሮብ፣ ለአንዳንዱ ሐሙስ፣ ለአንዳንዱ ዓርብ ዛሬ ሳምንት ሃሌሉያ አሜን አሜን። እኔ ቀጥሮ እግዚአብሔር ቀጥሮ ሲያስይዝ ደስ ይለኛል። ቀጥሮ የሚያስይዘው አካል ሶኮር ደስ ይለኛል። ይሄ ቀጥሮ የሚሻር አይደለም፣ የምለወጥም አይደለም፣ ሀሳብ ቀይልም አይደለም። ሰው ቢሆን ዛሬ አናግሮ ነገና ብሎ ወይ ስልኩ ይዘጋል፣ ወይ ሀሳብ ይቀይራል፣ ወይ ይጠፋል፣ ወይ ሌላ ጉዳይ ይህን እኮ ያላስቡ ጉዳይ ተፈጠረ ይላል። ሰዎቹ ጋር ማለት ነው። ቀጥሮ የሚያስይዘው እግዚአብሔር ነው። ይህ ቀጥሮ የምሻል የምለወጥ አይደለም። በአንድ ባንተ ምክንያት የፋሚሊ ጉዳይ ሁሉ ይስተካከላል። የፋሚሊ ጉዳይ ሁሉ ይስተካከላል። የተኛው ጨለማ ይነሳል። የጌታ ክብር ያገኛቸዋል። የሰአል ሰው ኢየሱስ ይበርሳለ። በሉ ሲያደ በሉ ሲያደ ምን አካል ይበርስ እግዚአብሔር እንዲህ ይልሻል። ከዛሬ ጀምሮ በሚቆጥር በሰባት ቀን ውስጥ አስገረምሻለሁ። ያውል ማታቀው ያጸደቀው ያጸደቀሽ ሰዎች ያዘምቁ አጥብ ያላወቁ እግዚአብሔር ያየል መልካም ጊዜ ባይሬ ታገኛለህ። ባይሬ ታገኛለሽ። ህይወት ሻማሪ ይሆናል። አሁን ክብራችሁ ይመለሳል። አሁን ደስታችሁ ይመለሳል። ኦሶ በርሰ ኮይኔ ምን ባክቶ እኔ ምን ቁም ልሳለ እየሰማችሁ ነው? እኔ ቁንቶ አንተ ተፈሪ ያለ ልብስ የለበሰ ዳኛው ቆቆጭ ብሎ ማለት ከጥሮ ሲያስማ ነው ሰምቶ ቆማ ልብ ይነበረ ሰኔ አይደለም ትሮ አንተ ኤውላቹ ጓም ዳይዳማ ሰኔ 29 አንተ ተስማ ነው ሰምተህ እራሱ ልቤ አያምንም። አንተ የሰማህ እራሱ ማለት ነው ለእኛ ሁሉ አልኩህ በአማርኛ በምሰማ ማለት ነው። ሰኔ 29 ከሰዓት በኋላ 8 ሰዓት ያንተ መዝገብ ስር ማለት ነው። የእኛ ንግግር እንደምታውቀው እንደኔ አይደለም ያምናል የነሱ
ግን ፈርተ መቀኑ አይዛባብም። የሰማኩ ነው ሲት ሳኔ ሳኔ እንደ ድጋሚ ደኛ ላለ መጠየቅ እዚህ ያለው ሰው ሁሉ ማለት ሳኔ ሲት ነበር አትል በደምብ ስመኝ እያወራ ያለው የሰው ባ አይደለም። ይህን ቀጥሮ የሚያሰው እግዚአብሔር ነው የሚያስይዘ አውቆመ የሚተማ ማለት ነው። እንደዚ ምንድን ነው የምትለው? እግዚአብሔር ነው ያለው። እግዚአብሔር ነው ያለው። አሜን ነው ወይ? ታውቃላችሁ እንዲህ የማድረገው እንዲህ ቁም ሁሉ ብለው ማለት ነው። ቀጥሮ እያስያዘ ያለው እግዚአብሔር ነው። የተኛው ከየሐኪም ቤት፣ የተኛው በመንደር በሰፈር በየተኛው ኮንዲሽን። እጅግ በጣም የሚያስጠላ ዜና የሰማችሁ እየሰጋችሁና እየፈራችሁ ያላችሁ እናንተ ቅዱሳኖች፣ የሰራዊት ጌታ እግዚአብሔር እንድልሻል። አንቺ ያልተጽናናሽ ሰው ያጣሽ፣ መግቢያ ያጣሽ፣ መውጫ ያጣሽ፣ የልብ ሰው ያጣሽ፣ አንቺ የእግዚአብሔር ሴት፣ የሰራዊት ጌታ እግዚአብሔር እንድልሻል። ከዚህ በኋላ መላ ቤት አትሆኝም። ለማንም መጫወቻ አትሆኝም። እነሆ አሕዛብን ጨለማ ይሸፍናል። ባንቺ ለጌ ላይ ይወጣለሁ። ባንቺ ቦታ እኔ እነሳለሁ። እኔ ከስምሽ እቀድማለሁ። ነገርሽ አዲስ ይሆናል። ብርሃንሽ ወጥቷልና የእግዚአብሔር ሕይወት ወጥቶልሻልና፣ ስለዚህ እንዲህ ልበልሽ፣ አታፍርምና አትፍሪ፣ አትዋረጅም፣ አትደንግጭ። ያንን ስሉ ትረሻለሽ። አዲስ ቀን ይወጣልሻል። ጌታ ኪንድ በቤታችሁ ሁሉ ይሰበካል። አሜን። ሳንሰው ኢየሱስ ይበልሳል። ሃሌሉያ አሜን። ጌትነቱ ዛሬ 30 ነው። ሳለ ነገ አንድ ነው። በህይወት አዲስ ምዕራፍ፣ አዲስ ክብር፣ አዲስ ሰላም፣ አዲስ መንገድ፣ አዲስ እቅድ። ያልተነካ ያልተለማለቀ ለዛ ነው ተሰውሮ ተጠብቆ ያለው ሀብት፣ የተኛው አፍ ያለው፣ የተኛው ስልጣን ያለው፣ የተኛው ሰው ያለው ያልደረሰበትን። የሆነ ሰዎች ያለፉበትን ህይወት አይደለም አንተ የምታየው፣ ያልደረሰው ያልደረሰው በማንም ማለት ነው። እያለ ተቆልፎ ያለው ነገር ከዚህ በኋላ ራሱ ይቀጥልሃል። ሃሌሉያ። በጎን እያለ ያለ እንዲበል በቅርብ ቅርብ እንዲህ ነው የምትባለው። እንደተሳካልህ እንደተሳካልሽ እንዴት ሆነልሽ? ሃሌሉያ። ለአንተ አይመስልም ትልቅ ነገር ሆነ ማለት ነው። ሰው ሁሉ ተገረመ ማለት ነው። ሆነ ያ በጌታ ስለ ምን እንዴት ተሳካ? ሃሌሉያ። በምክንያቱ ወንጌል ይሰበካል። ይህን የሰራ እግዚአብሔር እኔ ራሴን መቀበል እፈልጋለሁ ብሎ ማለት ነው። ሰዎች ሁሉ ይጎርፋሉ። ዛሬ ብታወራ ዛሬ ብታነብ የማይሰማ ምድር አዳሜ ከአሁኑ መቱ ካሎ ራሴ ናት ከማማሳ ላሮ ዜና የማማሳ ላሮ ዜና ከማማሳ ላሮ። ሃሌሉያ። ምርኮ ፈጠረ ብትፈዘው፣ ምርኮ ፈጠረ ብትፈዘው፣ ምርኮ ፈጠረ ብትፈዘው፣ ምርኮ ፈጠረ ብትፈዘው። እግዚአብሔር መስኪ ዝግ ባለ እዚህ ሁለተኛ ላይ ሁለተኛ ላይ እና ሁለተኛ ሰው በዚህ ወ ሁለተኛ ሰው እኔ ምን እንደ ነኝ አለ። ሁሉ ሰላም ነው? ሰላም ነው። ተሾመ ታላለ ተሾመ እኔ እንደ ራሴ ነኝ ተሾመ ነኝ። Sibada, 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 Sibada
ይችላል እየሰጋችሁ ያላችሁ ቀጣይ ሳምንት የምስጋና ሳምንት ይሆናል። እየፈራችሁ ያላችሁ ቀናት የምስጋና ቀን ይሆንላችኋል። የጌታ ክብር ያገኛችኋል። አንድ ስመኛ እግዚአብሔር ሰው ጡት እንዲቆረጥ በካንሰር ጡት ያዘለኝ በጌታ ፊት ሆኜ የምናገረው አንድ ሁለት ሶስት ባለቤት የጡት ካንሰር ተፈውሳለች። አላክ ነቢ ከቤት ያለ ጌታ አሜን። ተሰርጋና ዘፍጥረት ወደ ሐኪም ቤት ተመርምራ ከየተኛው በሳል ነፃ ነው የሚባለው ወረቀትና
ልጅን ዘፍጥረት ታመጣለህ። አሜን። አንደኛው እሷ ለምስክርነት፣ እሱ ደግሞ ለቅባት። አሜን። ጌታ እግዚአብሔር ይባርክ ያርክ ነው ዘንድ ያለ ጮሃለ አንተ በእግዚአብሔር እና ነኝ ጸሎትን አይቻለሁ ጮህን ሰምቻለሁ ደመና አይታየም ዝናብ አይታየም ማመን እስከሚያቅተኝ ማነው ጭያውል በጌታ ብታስቀምጠ ጌታ ሆይ ብለህ ማነው ምንም ሳይኖርህ ማነው እንደው አንተ ድፍረት ወይ ብር የለም ግን እንዲህ ነው የምታደርገው ጌታ ሆይ እንዲህ አይነት ብለህ ማነው ቤት ሲል ስለሃል ቤት ሲል ስለ ማነው በዛ ውስጥ ማነው ማኪና ቁማር ዶልፊን ማኪና ቺፕላ ሲሪ I'm sorry.
አሜን አሜን። ሲሉስለ ጂ ፕላስ 3 የታተበት ሲልና በግቢው ያቆም ከመኪናው ይዘናስተ ይቻላል እግዚአብሔር ይቻላል። ሃና ምን አለ? ሃና ማርያም ምን አለ? ሃና ማርያም ኢቴማለሽ ቤቴ ነበር ቤቴ ፈረሰ። እዛ ማለት ነው? አዎ ምገርም ነው የነበረው ማለት ነው። ፈረሰ ከዚህ በፊት ማለት ነው በ93 ነው አንተ የገዛው? አዎ በ93 የገዛው ቤት ያውላችሁ ጌታ እንዲያል ነው። በ93 አመተ ምህረት የገዛው ቤት ማለት ነው ይጋይ ባለመሆኑ ቤቱ ፈርሷል አለኝ። ቤቱ የለም ማለት አሁን እሱ ይሄን ሲግኑ ለሳለው ያው መቼ እስክርቢቶ አይጠፋ ሺት አይጠፋ እሱ ሲሏል። አንተ የጻፍከውና የሳልከው ማነው? በስጋትም ይሁን በእምነት የእግዚአብሔር እንዲህ አለኝ የካሳ ጊዜ አድርጌ አለኝ። አሜን። መልካም ወሬ እናንተን ላሰማ ዝን ቃል ገብቼ አለ። አሜን። ከሌለበት ቦታ ላይ ማነው ይሄን አድርጋለሁ አለ። አሜን። ሲቆበ ኢየሱስ ይበልሳለ። ኢየሱስ ቤት የለም ቤት የለም የለኝ አሁን ባለው ሁኔታ የነብረው ሁሉ ሷል። አዎ ዛሬ እንዳንተ ማንስ ወደ ላይ የለም በዚህ ቦታ ላይ ማለት ነው። አሜን። ሁለት ነገር አውና አንደኛ ቤቴና መኪና። አሜን። ሁለተኛ የባለቤቴ ከጡት ካንሰር። አሜን። ሶስተኛ የልጅ ቅባት። አሜን። አራተኛ እህቶቹ ማለት ነው ምርጥ ዘና ብሎ ማለት ነው። አሁን እንደ በቤቱ የመጣ ሁሉ ዝም ብሎ እንዳያና ኮስተር ብሎ ማለት ነው ቆይ አስቤ መልሰጣለ ብሎ ቢናገርም ማለት ነው ይመጣል። አሜን። ብቻ ያውል። አሜን። አሜን። ቤቴ እንደ እንደ ምትለው እስከዛሬ ነበር። አሁን ዘና ብላችሁ አሜን። ስልክ ከደወለ ማለት ነው ይዘጋሉ። አሜን። ሳይኛም ይዘጋሉ። አሜን። ማክሰኞም ይዘጋሉ። አሜን። ኦሮም ይዘጋሉ። አሜን። ገና ዞሮ ይንጠብቆኛ በኩል። አሜን። ሃሌሉያ።